بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم وبعد السلام عليكم ورحمة الله وبركاته كانلفوك أتلا نو يوم الخطوة الثانية لك تعلم كيف تغتنم كل شيء بحيث يوصلك إلى ربك عند يتبارك مالت هل النجر بزور يان يندن كسبتنا قات أميتشن ወደ አላህ የሚያቃርቡ ተደርጎ መመልከት የቻለ ሰው ነው ብለናል በመጀመሪያው ላይ አሁን ደግሞ በሁለተኛው ላይ እንዴት ይህንን መጠቀም እንደምንችል እያንዳንዱን ቅጽበትና አጋጣሚ እያንዳንዱን በዙሪያችን ያለን ነገር ወደ አላህ የሚያቃርበን አድርገን ለመጠቀም እንዴት ነው ምንችለው የሚለውን መማር ያስፈልጋል የሚለው ነው ዋናው እንግዲህ ወደ አላህ የሚያቃርበንን ለማድረግ እያንዳንዱን ክስተትና እያንዳንዱን አጋጣሚ ትልቁ መንገድ ትልቁ እውቀት ዋነኛው እውቀት ተውሒድ ነው የሚልም አንስተን ነበር ካስታወሳችሁ እናም በተውሒድ ዙሪያ የተወሰነ ነጥቦችን አንስተን በተለይ የአላህን ስያሜዎችና ባህርያቶችን ጠንቅቆ በማወቅ በየትኛው የአላህ ባህሪና ስያሜዎች ስር ነው ዛሬ ይህንን ቅጽበት ወይምንን አጋጣሚ ላሳልፈው የሚቀባው ከየትኛው ተሙል ማድርገው ማለት ከአላ ስያሜዎች ና መካከል በየትኛው ባህሪ ነው እኔ ዛሬ ትስስር ሊኖረኝ የሚገባው ወይም ይህን ቅጽበት ላሳልፍ የሚገባው የሚለውን እንደ ምሳሌ ማንስተን የተወሰነ አይተናል ለምሳሌ ሀል አተአማል ማ አላሂ ላ አነኒ ላቡድ አን አዕተቂድ አነሁ አሊሙን አው አነሁ ስብን ወተላ ጀባሩን ይህ ያጋጠመኝን ነገር ማልፈው ወይም ከአላህ ጋር በመተሳሰር ላሳለፈው ምችለው አላህ ታጋሽ በመሆኑ እሱን እያስተነተንኩና በሱ እያመንኩ ነው ወይንስ ጀባር አሸናፊ ሁሉን በቁጥጥር ስር የሚያውል መሆኑን ታሳቢነት በማድረግ ወይም ከእሱ ጋር በማያያዝ ነው የማሳልፈው የሚለውን ለይቶ ማወቅ ነው ተውሒድ ማለት ለምን እያንዳንዱን ሴኮንድ ከአላህ ስያሜዎች እና ባህሪዎች ጋር በማስተሳሰር ለማሳለፍ መቻል ያንን እንዴት ነው ማሳለፈው ለይቶ ማወቅ ዋናው የተውሒድ አተሩ ወይም ደግሞ ግቡ እንደሆነ ልናውቅ ይገባል ማለት ነው ነቢዩ ላህ ኢብራሂም ያ አበቲ ሊመተዕቡዱ ማላ ላ የስምዑ ወላ ይብሲሩ ወላ ይቁኒ ዓንከ ሸይአ አልዋቸው አባት ሆይ እንደው ለመሆኑ ለምንድኖ ማይሰማህን እማያይህን ምንም ነገር ደሞ ካንተ ሊመልስ ወይም ደሞ ሊያብቃቃማ ይችልን ነገር ምንም ላይጠቅምም ይችልን ነገር ለምድን ምትገዘው ለመሆኑ አልዋቸውና ያ አበቲ እኒ ቀድ ጃእኒ ምናልዕልሚ ማላሚ ያእቲከ አሉት አባት ሆይ እርሶ ዘንድ ያልደረሰ እርሶ ያልደረሱበት እውቀትን እኔጋ ጋር ደርሷል እኔ መቷልና እኔጋ እኔ ያለ እርሶ ጋር የሌለ እውቀት አለና ተከተሉኝ ፈተቢ ያህዲካ ሲራጥን ሰውያ ቀጥተኛውን ጎዳና መራሃለውና አባቴ ሆይ እኔን ተከተለኝ እኔ ምልህን ስማኝ አሏቸው እዚ ጋ መለ የፈለግንበት ምንድን ነው ማ ሁወ ልዕልሙ ለዚ ጃአሁ ወለም አባታቸው መያቁት እሳቸው የሚያውቁት ልጅየው የሚያውቁት እውቀት ምንድን ነው አልዕልሙ አንአስማኢ ወሲፋት ምንም ዝሸክ የለውም ስለ አላህ ባህርያትና ስያሜዎች ስለ አላህ ማንነት ነው ኢብራሂም የሚያውቁት ያ አባታቸው ደግሞ አያውቀው የነበረው ማለት ነው እናም ተውሂድን በደንብ ጠንቅቀን ለማወቅ መነሻና መድረሻውን የተውሂድን መነሻና መድረሻ ማወቅ ያስፈልጋል የተውሂድ ዘርፍ ወይም የተውሂድ እውቀት መብደኡሁ አስማኡላ ወሲፋት መነሻ ፖይንቱ ስታርቲንግ ፖይንቱ ምንድን ነው የአላህን ስያሜና ባህርያት ጠንቅቆ መገንዘብና ማወቅ ነው መድረሻውስ ኢንድ ፖይንቱ ተዕዚሙሁ ወተዓሉቁ ብሂ ሊማ ለሁ ምን አስማኢ ወስፋትን በአላህ ስያሜዎችና ባህርያቶች ቀልባችን የሚንጠለጠል እሱን የምናለቅበት ደረጃ መድረስ ነው እሱም ትሁሉን እያንዳንዱን ነገር ከስያሜና ባህርያቶቹ ጋር ማቆራኘት መቻል ነው ማለት ነው ስለዚህ ፈሳረ መብደኡልመስአለቲ ወሙንተሃሁ ላ አስማኤፋት ተውሒድ የሚሰኘው ነገር መነሻውም መድረሻውም የአላህ ባህርያትና ስያሜ ናቸው ማለት ነው ግልጽ ነው ላዚመ ፊ ቀልቢካ ለላ እንተ የአላን ስያሜና ባህርያት በደንብ ከተገነዘብክና ካወክ ተውሒድ በደንብ ገብተዋል ከተባለ በቀልብ ውስጥ ምንም የላቀ ቦታ ሚሰጠው አካል የለም ካላህ በስተቀር ወላ ረሒመ ፊ ቀልቢከ ኢላ አዛኝ ሩህ ለሁሉ ደራሽ ካላህ በስተቀር ቀልብ ውስጥ ማንም የለም ፈላ ተጥልቡ ረሕመተን ይረ ከሱ ውጭ ያለን እዝነት አትጠይቅም አትከጅልም ወላ ራዚከ ፊ ቀልቢከ ሲሳይ ለጋሽ ሰጪ ከልካይ ነሺ እሱ ነው ብለህ በቀልብ ውስጥ አንግሰ ማለት ነው ፈላ ሪዝቀ ከሱ ውጭ ያለን ማንንም ሪዝቅ ይሰጠኛል ብለ አትከጅድም አትለምንም አትጠይቅም ወላ የልተፊቱ ቀልቡከ ኢላ ይሬ ቀልብ ፈጽሞ ከሱ ውጭ ወዳለ አካል ዞር ብሎ አይመለከትም ወላ ሚን ይሬ ምንም ነገር ከሱ ውጭ አትጠብቅም መች ነው ይህ እንግዲህ አላህም በስያሜዎችና በባህሪዎቹ በደንብ የተገነዘብን ጊዜ ነው ወላ ተተሸወቁ ነፍሱ ከኢላ ዓጣይን ይሬ ከሱ ውጭ ያለ አካል የሚሰጠውን ስጦታ ነፍስህ ምንም ቦታ ትሰጠውም አትጓጓለትም ከምንም አትቆጥረውም የእሱን ስጦታ የእሱን ልገሳ ነው የምትጓጓው ዓብዱ ፈቂሩ ፉ ይህን በድንብ በትክክል ታውቃለ አላህን የአላህን ባህርያትና ስያሜ በደንብ የተረዳህ ጊዜ ያወክ ጊዜ አስማኦ ሲፋት ማወቅ እንግዲህ እንደ ቀላል የሚይታያለም አስማ ፋት ወይም ሰለፎች ትኩረት አልሰጡትም ቦታ አልሰጡትም ብሎ የሚዘባነኑበት እውቀት ዘርፍ አይደለም። ዋነኛ መብዳ ነው ማለት ነው ስር ሰደድ የሆነ ዋና ምንጩ ነው የተውሒድ ምንጩ ነው መሰረቱ ነው ፈይሩላ ዓብዱን ፈቂሩን ዒፉን አስማ ፋትን በደንብ ከተረዳህ የአላን ስያሜና ባህርያትን በደንብ ከተገነዘብ ክናካወክ ከአላህ ውጭ ያለ ሁሉ ደካማ ፍጡር መሆኑን በደንብ ትገነዘባለ ታውቃለ ለይሰ ለሁ ወስፉን ከዚህ ውጭ ምንም አይነት መገለጫ ሊኖረው አይችልም ከአላህ ውጭ ያለ ነገር የፈለገ ቢልቅ የፈለገ ቢኮፈስ ከዚህ ውጭ ምንም ወስፍ አይኖረውም ፉቀራኡን ሁሉም ወደ አላህ ባለ ጉዳይ ነው አዩሃ ልሙባረክ አላህ ይባርከንና እናንተ የተባረካችሁ ወንድሞች እህቶች ምን አጅሊ ሙባረከን لا بد أن نتعلم كيف تحول نحول الأشياء حولنا ونتعامل معها من أجل أن تقربنا إلى الله أو بتلقى من دتتك أسونجري الله ميك نجرن بدن بتن كان موك أسفل مبارك هون انديت نون نزين نجروش ودا الله يقربون أربون ما من شلو ملون تنك كوما ونك أسفل لغال معنى هذا أن العلم عن الله من أهم وصوفات المبارك أو عندي تبارك سو የአላህን ማንነት የአላህን ስያሜና ባህርያት ጠንቅቆ የሚያውቅ ነው ያንን እውቀት የያዘ ሰው ነው የተባረከ ሊሆን የሚችለው እያንዳንዱን በዙሪ ያሉ ነገሮችን ገጠመኞቹን ቅጽበቶችን በአጠቃላይ ከዚህ ጋር አቆራኝቶና አስተሳስሮ መጓዝ የሚችል ያ ነው ሙባረክ ማለት እያንዳንዷን ነገርየተባረከ ሰው በአላህ ባህርያቶች ባህርያቶች መነጽር ነው የሚመለከተው ተንظሩ ኢላ ኩል ሸይን ቢአውሳፍ ላህ ብማዕና ማ የጅሪ ቀደረ ላህ በአንተ ላይ የሚከሰት አደጋም ይሁን አሳዛኝ ነገርም ይሁን በአጠቃላይ በአንተ ላይ የሚመጣ ነገርን ቀደረ ነው መልስህ አላ ወስኖት ነው ማአታከ ምን ኒዕመቲን ካላህ የሆነ የተለያዩ ጸጋዎች የሚያስደስቱ ነገሮች ትሩፋቶች ሲያገኘህ ደግሞ አሁንም እንደው አለም ጠበበችኝ ብለ አትፈነጭም ወማቢኩም ምን ኒዕመትን ፈሚን ነው ውስጥ ያለው ማናቸውም ጸጋ ከአላህ ዘንድ ነው ማለት እንታቃለ ማፋተ ከሚን ሲሳይም ይሁን ማናቸውም ነገር ከላ የሚለገስ ነገርን ካመለጠ ካላገኘ አንተን ካለፈ ኢነ ላ የጅርሁ ርሱን ሐሪሱን ወላ የሩድሁ ከራየቱ ካሪሂን ምትለዋ እንት ይዛለህ ማለት ነው በዲስ የተጠቀሰውን ኢነ ሪዝቅ ላህ ልገሳ የአላ ሲሳይ ላ የጅርሁ ሒርሱ ሐሪሲን የንድ ሰው መቧለል ወይም ጉጉትና በጣም ቀልቡን መስቀሉ ጎትቶ ሊያመጣው አይችልም ያንርዝቅ የጓጊ መጓጓት ጎትቶ ያመጠውም ወላ የሩድሁ ከራየቱ ካሪሂን የጠይ ጥላቻም ሊመልሰውና ሊያግደው አይችልም የአላህ ሪዝቅ የሚለውን በትክክል ቀልብ ውስጥ ዝግ ብሎ ቁጭ ብሏል ይህ ነው ኩሉ ሸይን ሐውለክ ቱፈሲሩ ቢማ ተዕለሙሁ አንላህ እያንዳንዱን ነገር ና የምትገነዘበው ስለ አላህ ባለ እውቀት ልክ ነው በዚያ መነጽር ነው የምትመለከተው ሀ ሁዋ አልሙባረክ አዎ የተባረከ ሰው ማለት ይህ ነው ومن كمال هذا المبارك أنه يفسر لنفسه ويفسر لغيره لا راسه بتشكو ادلم بسوچ لا يميال نجر سلا سوچم سلا ليلوچم يهونو ترغواميو سلا راسه بتشا ساون سلا ليلوچم ميترغمو بزيو ملك نو انام لذلك النقطه الثالثه ود ثوثنيو ارمجا ويم ود ثوثنيو ستيب نيدالن من أوصاف المبارك ومن الاعمال التي يقوم بها المبارك أنه يرضي الناس عن ربهم ዩርዲ ናስ ን ረቢህም ለጌታው ተቆርቋሪ ነዋ ሶስተኛው ስቴፕ ሙባረክ ማለት ለጌታ ተቆርቋሪ እንድትሆን ያስፈልጋል ሰዎች ካላህ እንዲወዱ በአላህ ላይ መጥፎ ጥርጣሬ እንዳይኖራቸው ያደርጋል በተግባሩም በንግግሩም በያንዳንዱ እንቅስቃሴው ላ ተርጁ ምንሁ ከሊመተን ዋደትን ቱሲሩ ንሰ ናሲ ላ ረቢም አንዲትም ቃል ካፎ አትወጣም ስተኛ ስፕ ላይ አንዲትም ቃል ካፉ አትወጣም ሰዎችን በጌታቸው ላይ የሚያሳምጽ የሆነ ቃል አይወጣም ቃሉ ቁጡብ ነች ንግግሩ ቁጡብ ነች አንደበቱ ቁጡብ ነች በልኩል ለማወቅ አሸይኡን ማንኛውም ነገር ሲከሰት ቃለ ለሁም ማ የጃአልሁም ራዚነ በሰዎች ላይ የሆነ ነገር ሲከሰት ሰዎች ስለ ጌታቸው ጥሩ እንዲሉና ጥሩን እንዲያስቡ ጥሩ ጥርጣሬ ግምት እንዲኖራቸው በጌታቸው ላይ ነው የሚመክር ሰወረ ለሁም ልሐቃይቅ ከማህየ እውነታውን ሳይዋሽ ሳያድበሰብስ ሳይቀባባ በትክክል ያስረዳል ማ አዕማሉሁም ቢልአስባብ ልማድያ ማ የእሱሁም ሚን ማ አዕማሁም ቢልአስባብ ምን ያረጋል ይሄ መከሰብ ወይም ደግሞ ቁሳዊ የሆነ ምክንያቶችን ሰበብያዎችን አያጣጥልባቸውም ወይም ውድቅ ያረግባቸውም ጥሩ ነው ጥሩ ነው ግን በአላህ ተወከል የሚለውንም ያስተምራል ከጌታቸው ራህመትም ደግሞ ተስፋ እንዲቆርጡ አንተ አልቆልሃል ጀነትን አትከጅል ብሎ ካላህ ተስፋ እንዲቆርጡ ማያረግ የፈለገ ወንጀለኛ ጋር ቢገናኝ ሙባረክ የሆነ ሰው ያላ ራህመት ሰፊ እንደሆነ ነው ይገልጽለት እንጂ ተስፋ እንዲቆርጥን ያልቆልኛል ብሎ ወደ ኋላ እንዲያፈገፍግ አያረገውም ኢዘን ኢለልአን ልአን ሰላሱ ቁጥዋት ምን ዐሸረት ምን አጅል አንተኩነ ሙባረከን እስካሁን እንግዲህ ያየነው ልብ ሶስት ስቴፖችን ወይም እርምጃዎችን ነው ከአስሩ ውስጥ ሙባረክ ለመሆን ማለት ነው እንሰብስበውና ሶስቱን የዛሬ ትምህርት እንቋጫለን አራተኛውን በሚቀጥለው እንመለስበታለን አወለን ኤዕለም አነል በረከተ ሚን ላህን ነው የመጀመሪያው ካስታወሳችሁ በረካ በረከት ወይም መባረክ ከአላህ ነው ማንም ማንንም ሊባረክ አይችልም በረካን ከአላህ ነው መፈለግ አለብን ከአፈር ወይም ከወልዮች ወይም ከመሳሰለው ወይም ከወልዮች ቀብርና ከመሳሰሉት በረከትን መፈለግ የለም ከአላህ ብቻ ነው በረከት የሚፈልግ ኢዛ አሊምታ አነ ለበረከተ ሚን ፈጥሉ ባሃ ብቻ ጠብቅ ከሱ ብቻ ለምን እሱም ብቻ ከችል በዚህ ውስጥ ያነሳ ነው ነገር ቢኖር አንቁተቱ ማ እየኩነ ሸክሱ ሙባረከን የሚል አንስተናል በረከት የአላህ ነው ካል በረከትን ለምነው ከአላህ መሆን አለበት ካል የተባረከ ሰውስ ምን አይነት ሰው ነው አየጃለ ኩለሽን ሐውሎ ሰበበሊሱል ላ የተባረከ ሰው ማለት ማንኛውም በዙሪያ ያለውን ነገር ወደ አላ የሚያቃርበው አድርጎ መመልከት እየቻለ ነው ሁለተኛው ላይአየነው ተዓለም ከይፈተለ ኩን ሉ ላ ወይክ የሚለውንም አይተናል ከአላህ የሚያቃርብህ እንዲሆን እያንዳንዱ በዙሪያ ያለ ነገር ተማር እንት መቃረብ እንደሚሆንም አይተናል ሶስተኛው ቱር ናስ ን ቢ የሚልነው አየነው